ሰላም የቻናላችን ተከታታዮች እንደምን አላችሁ? የ12ኛ ክፍል ባዮሎጂ ዩኒት 3 ጄኔቲክስ በሚለው ዩኒት ውስጥ የመጨረሻውን ሴክሽን 3.4 Mutations የሚለውን ርዕስ ይዘንላችሁ ቀርበናል። በዚህ ርዕስ የምናየው የመጀመሪያ ነጥብ what are mutations ነው። እዚህ ጋር ኪወርድ ላይ እንደተቀመጠላችሁ mutation ማለት a random change in the genetic information ነው። Random ሲል change random ነው ሲል it is a spontaneous change in the genetic information ማለት ነው። You are familiar in the previous video where this genetic information is stored. እነዚህ genetic informationዎች stored የሚሆኑት በምን ውስጥ ነው? በዲኤንኤ ውስጥ ነው። ስለዚህ በዲኤንኤ ውስጥ ያሉት genetic informationዎች በቤዝ ፔር መልክ ነው ያሉት። በእነሱ ላይ spontaneous የሆነ change በሚከሰትበት ጊዜ mutation እንላለን። ስለዚህ እዚህ ጋር what are mutations? A mutation is any spontaneous change in the genetic material of an organism. በአንድ ኦርጋኒዝም ውስጥ የሚገኙ ጄኔቲክ ማቴሪያሎች አሉ። ስፔሻሊ የሚቀመጡት በቤዝ ሲኩዌንስ ነው። እነሱ ስፖንታኒየስሊ ወይም ራንደምሊ ቼንጅ በሚያደርጉበት ጊዜ ሚውቴሽን እንላለን። There can be large structural changes involving the whole chromosomes or parts of chromosomes or changes that involves on a single base. ስለ ሚውቴሽን ስታስቡ በአጠቃላይ ላርጅ የሆነ ስትራክቸራል ቼንጅ ሚውቴት ሊያደርግ ይችላል። ያ ማለት ምንድነው? በኦርጋኒዝሙን አፌክት የሚያደርግ አጠቃላይ ክሮሞዞምሱ the whole chromosomes it may be mutates or it may be parts of the chromosome ሊሆን ይችላል። የክሮሞዞሙን ፓርት ሊሆን ይችላል። or the mutation may be or the changes may be on a single base ሊሆን ይችላል። ስለዚህ ሚውቴሽንን ስታስቡ it may be large structural changes ሊሆን ይችላል. Like what? That involves the whole chromosomes or parts of chromosomes ሊሆን ይችላል or only a single base ሊሆን ይችላል ማለት ነው mutation። ሌላው ነጥብ the changes involving only a single base are called point mutations ይባላል። ይህ random change of the genetic information which is involved on only a single base, ይህንን አይነቱን የሙቴሽን አይነት we call it point mutation እንለዋለን። and it is this that we are mainly concerned with. ስለዚህ በዚህ ርዕሳችን mainly concerned ሆነን የምናየው point mutation ነው። point mutation ነው። በአጠቃላይ mutation ምን ብለናል? the whole chromosomes ሊሆን ይችላል፣ part of chromosomes ሊሆን ይችላል፣ ወይም ደግሞ የሲንግል ቤዝ ሊሆን ይችላል። በሲንግል ቤዞች ላይ ኢንቮልቭ የሚያደርግ ቼንጅ እሱም ፖይንት ሚውቴሽን እንላለን። አሁን እኛ በዚህ የምናየው በ12ኛ ክፍል ባዮሎጂ በጄኔቲክስ ርዕስ ውስጥ በ3.4 ውስጥ ፎከስ አድርገን የምናየው ፖይንት ሚውቴሽን ነው። ያ ማለት ምንድነው? a change that involves on a single base ማለት ነው። በአጠቃላይ ይህን ፖይንት ሚውቴሽን በምናይበት ጊዜ ምንድነው? in which one of the bases in the DNA sequence of a gene is altered. አሁን ጄኔቲክ ኢንፎርሜሽን በምንድነው ስቶር የሚሆነው? በዲኤንኤ ውስጥ የሚገኙ ሲኩዌንሶች ናቸው። እነሱ ደግሞ ሲኩዌንሶች ምንድነው? they are bases ቤዞች ናቸው። የነዚህ ቤዝ ሲኩዌንስ ውስጥ የአንዷ ቤዝ በዲኤንኤ ሲኩዌንስ ውስጥ የምትገኘው አንዷ ቤዝ እሷ አልተር በምትሆንበት ጊዜ ነው ፖይንት ሚውቴሽን የምንለው። ያ ማለት ምንድነው? there are several types of point mutation. ብዙ አይነት ፖይንት ሚውቴሽኖች አሉ። በአጠቃላይ እነዚህ ፖይንት ሚውቴሽኖች in which one of the bases in the DNA sequence of a gene is altered. It may be usually by being copied wrongly ሊሆን ይችላል when the DNA replicates. አንዱ ኮዝ ሊሆን ይችላል። ምን ሊሆን ይችላል? ዲኤንኤ ራሱን ኮፒ በሚያደርግበት ጊዜ መጀመሪያ ዲኤንኤ ራሱን ኮፒ በሚፈጥርበት ጊዜ ምን ሊሆን ይችላል? ሮንግሊ ዲኤንኤው ሪፕሊኬት ሊያደርግ ይችላል። በአጠቃላይ there are 3 types of point mutation that we are going to see. ሶስት አይነት የሚውቴሽኖችን አይነት እናያለን። የመጀመሪያው ሰብስቲቲዩሽን ነው፣ ሁለተኛው አዲሽን ነው፣ ሶስተኛው ዲሊሽን ነው ማለት ነው። ሶስተኛው ዲሊሽን ነው። እነዚህ ሶስቱም የሚውቴሽን አይነቶች ፎከስ የሚያደርጉት ምን ላይ ነው? only it involves on the change on a single gene.
These mutations occurs quite randomly when the DNA is replicating and each involves a change to just one base. እነዚህ ሚውቴሽኖች ራንደምሊ ነው የሚከሰቱትም ዲኤንኤ ራሱን ሪፕሊኬት በሚያደርግበት ጊዜ ነው። ኢንቮልቭ የሚያደርጉት ደግሞ on a single base ነው። but the change to the gene can be dramatic. በጂኑ ላይ የሚከሰተው ቼንጅ ግን ምን ሊሆን ይችላል? ድራማቲክ ሊሆን ይችላል። ድራማቲክ ቼንጁ ደግሞ ምን ኮዝ ያደርጋል? that causes the result can be that this dramatic change dramatically የሆነ ለውጡ ማለት ነው ምን ኮዝ ያደርጋል? the protein the gene should code for is not made. okay ፕሮቲኑ ላይ ሰራ ይችላል ሮንግ ኮድ ስለሚሆን ኮዱ የተሳሳተ ስለሚሆን because of substitution, because of addition, because of deletion የኮዱ ባህሪ የጄኔቲክ ኢንፎርሜሽን ስቶር ያደረገው ኮድ ባህሪ ተቀይሯል ድራማቲካሊ። ይህ ከተቀየረ ደግሞ ፕሮቲን ላይመረት ይችላል። ኦኬ በአጠቃላይ ዲፈረንት ፕሮቲኖች ይመረታሉ ብለናል አይደለ? ላይክ ዲኤንኤ ወደ ኤምአርኤንኤ ኮድ በማድረግ ራሱን ጄኔቲክ ኢንፎርሜሽኑን በማስተላለፍ። ስለዚህ ፕሮብሌሙ የት ሊከሰት ይችላል? ዲኤንኤ ራሱን ሪፕሊኬት ሊከሰት ይችላል። ራሱን ኮፒ በሚያደርግበት ጊዜ የተሳሳተ ሮንግ የሆነ ዲኤንኤ ኮፒ ከተመረተ እሱ ደግሞ ጄኔቲክ ኢንፎርሜሽን ወደ ኤምአርኤንኤ ትራንስፈር በሚያደርግበት ጊዜ ሮንግሊ ነው ትራንስፈር የሚያደርገው። ስለዚህ the right DNA ኮድ ወደ ኤምአርኤንኤ ትራንስፈር አይሆንም because wrong replication of the DNA። ስለዚህ ይህ ኤምአርኤንኤ ከቲአርኤንኤ ጋር ሳይቶፕላዝም ውስጥ ሪያክት አድርጎ ሳይቶፕላዝም ጋር ኮሙኒኬት አድርገው ትክክለኛ የሆኑ ዲፈረንት ፕሮቲኖች መመረት እንዳይችሉ ይሆናል ማለት ነው። ስለዚህ በአጠቃላይ ፕሮቲን አይመረትም። ፕሮቲን አልተመረተም ማለት የራሱ የሆነ ደግሞ ሌሎች ችግሮች ይከሰታሉ ማለት ነው። ስለዚህ መጀመሪያ የምናየው አንዱን የፖይንት ሚውቴሽን አይነት ነው። ይሄ ምን እንለዋለን? ሰብስቲቲዩሽን። ሰብስቲቲዩሽን ስሙ ራሱ ይናገራል። መተካት ማለት ነው። In substitution mutation, one base is replaced by a different base, as shown in the figure 356. አንደኛዋ ቤዝ በሌላ ቤዝ ስትተካ ስለዚህ ፕሮቲኖች እዚህ ጋር ስታዩት የተለያየ ፕሮቲኖች ሲኩዌንስ አለ። እዚህ ጋር በፊገር 35 ሰብስቲቲዩሽን ሚውቴሽን ያሳያል። እዚህ ጋር GAC it substitute guanine ማለት ነው፣ አዲናይን እና ሳይቶሲን ማለት ነው። እነዚህ አራቱ ቤዞች በትሪፕሌት ፎርም ነው ቲንክ የምናደርገው ማለት ነው። የመጀመሪያው እዚህ ጋር አስፓርቲክ አሲድ አለ። ኮዱ ምንድነው? GAC ነው የቤዝ ኮዱ። ሌላው ግላይሲን አለ፣ GG ነው። 3 ትሪፕል G ግላይሲንን ሪፕሬዘንት ሲያደርግ፣ ሌላው አይሶሊሲን ነው ATT አዲናይን ታያሚን ማለት ነው። ግሉታሚክ አሲድ GAG ነው። guanine አዲናይን ኤንድ guanine ማለት ነው። ግሉታሚክ አሲድ GAG ነው። እነዚህ ውስጥ እንደገና ሚውቴትድ የሆነውን ሲኩዌንስ ስናይ አስፓርቲክ አሲድ ኮሬክትሊ ትራንስፈር ሆኗል፣ GAC ሆኖ the same። ሌላው ግላይሲንም GGG ሆኖ ትራንስሚት ሆኗል፣ this is correctly transferred ሆኗል ማለት ነው። ሌላው አይሶሊሲን ላይ ስንመጣ ATT የነበረው ነገር ቲ የምትባለው ቤዝ ቲያሚን በማን ሪፕሌስ ሆናለች? በጋዋኒን ሪፕሌስ ሆና እዚህ ጋር ATG ነው ያገኘው። ስለዚህ እዚህ ጋር ምን ሆነ? ሜቲዮኒን ነው የተፈጠረው። ነገር ግን ኮፒ እንደሚፈጠረው ምን አይሶሊሲን እንዲመረት ነበር አይደል? ኦሪጂናል ሲኩዌንሱ። እዚህ ጋር ግን በሰብስቲቲዩሽን ቲያሚኗ በጋዋኒን ስትተካ ATG ሲሆን ሌላ የሆነ ፕሮቲን ሆነ፣ ሜቲዮኒን ሆነ። ስለዚህ እንዲመረት ያልተፈለገው ፕሮቲን ይመረታል። ታክሊር እዚህ ጋር ኤክስፕሌን የሚያደርገው ነገር this mutation occur quite randomly when DNA is replicating and it involves a change to just one base, but the change to the gene can be dramatic change ሊሆን ይችላል, and the result can be that the protein the gene should code for this is not made at all or a different protein is made. ፕሮቲኑ ላይመረት ይችላል በአጠቃላይ ወይም ደግሞ ሊፈለግ ያልተፈለገው ሌላ ፕሮቲን ሊመረት ይችላል። ስለዚህ ጋር አይሶሊሲን ኮፒ ሆኖ መመረት ሲጠበቅበት እዚህ ጋር ሜቲዮኒን ተፈጠረ ማለት ነው። ይሄ ምን ይሆናል? ሰብስቲቲዩሽን ታይፕስ ኦፍ ፖይንት ሚውቴሽን። ግሉታሚክ እንዳለ ትራንስፈር ሆኗል፣ እዚህ ጋርም ግሉታሚክ እንዳለ ትራንስፈር ሆኗል።
እዚህ ጋር የሚያብራራው አሁን ኤክስፕሌን ያደረኩላችሁ ፖይንት guanine replace thiamine in this substitute. guanine thiamine ተካው. So the triplet ATT has been changed to ATG. ሌሎቹ ትሪፕሌቶች ግን እንደምትዋቸው ምንም አፌክትድ አልሆኑም. So the original triplet ATT codes for the amino acid isoleucine ነበር ኮድ የሚያደርገው. However, the new triplet ATG codes for methionine. So as a result, a different protein is made. A different protein will be synthesized, which may or may not be significantly different from the original. ፕሮቲን ስለተመረተ አጠቃላይ ከኦሪጂናሉ ምንም ችግር ላይ ያጋጥም ይችላል። በዚህ ኬዝ አሁን ባየነው በሰብስቲቲዩሽን ኬዝ once or one different amino acid in a protein does not always make a functional change. okay የአንድ አሚኖ አሲድ መለየት አጠቃላይ ፈንክሽናል የሆነ ቼንጅ ላያመጣ ይችላል ወይም አያመጣ if the substitution had made by any base other than the guanine, because the DNA code is generates. ከዚህ በፊት ምን አይተናል? ጀነሬቲቭ ስናወራ the DNA code is generative ስንል አንዷ ቤዝ ብትቀየር ኖርማሊ የሚፈለገው ፕሮቲን ሊመረት ይችላል because እነዚህ ቤዝ ኮዶች ለአንድ አሚኖ አሲድ ሞር ዛን ምን አለ ዋን ኮድ አለ 3 4 ያላቸው አሉ ስለዚህ ሰብስቲቲዩት በሚደረግበት ጊዜ የራሱን ፎርም ሰብስቲቲዩት ሊያስደርገው የሚችል ፎርም ሊያጋጥም ስለሚችል because ቼንጁ ምን ስለሆነ ራንደምሊ ስለሆነ ይግልጽ ይሆን እንደሆነላችሁ ከኋላ ያለው ጋር ኢንተግሬትድ ለማድረግ ፊገር 347 ኤ እና ቢ ላይ ያሉትን the tripletዎችን እያንዳንዱ የትሪፕሌቶችን ማየት ትችላላችሁ so the triplet would still have coded for isoleucine and the same protein would have been synthesized effectively it would still have been the same gene እዚህ ጋር እንደምታዩት isoleucine በሚቲዮኒን ተቀይሯል isoleucine በሚቲዮኒን በመቀየሩ አንድ ቤዟ በመቀየሯ isoleucineን ሚቲዮኒን አድርገዋለች ነገር ግን እነዚህ የፕሮቲኖቹ መቀየሩ ያልተፈለገ isoleucine እንዲመረት ተፈልጎ ሜቲዮኒን ቢመረትም አጠቃላይ ግን ፈንክሽናል ቼንጅ አያመጣም ነገር ግን ደግሞ ሌላው ኦፕሽን ወደ ፊገር 347 ኤ እና ቢ ልውሰዳችሁና እንዴት ነጥቦቹን ልታዩበት እንደምትችሉ ግልጽ እንዲሆንላችሁ ላስታውሳችሁ DNA ኮድ ጀነሬቲቭ ነው ብለናል ጀነሬቲቭ ነው ስንል ለአንድ አሚኖ አሲድ ከአንድ በላይ ኮድ ሊኖር ይችላል ለአንድ አሚኖ አሲድ ከአንድ በላይ ኮድ ሊኖር ይችላል በተጨማሪ ይህ ሚውቴሽን ራንደምሊ ነው ብለናል ለምሳሌ እዚህ ጋር አይሶሊሲንን በመታየበት ጊዜ ATT አይሶሊሲንን ነበር ኮድ የሚያደርገው እዚህ ጋር ATT አይሶሊሲንን ኮድ የሚያደርገው ይቺ ቲ በማን ተተካችብን ይቺ ቲ በጂ ሪፕሌስ ተደረገች ቲዋ በጂ ሪፕሌስ ስትደረግ ATG ደግሞ ማን ነው የመጨረሻዋ TG ስለሆነች ሜቲዮኒን ተፈጠረ ይህ ፈንክሽናል ቼንጅ አላመጣው ነገር ግን DNA ኮድ ጀነሬቲቭ ነው ስንል አይሶሊሲንን ለማምረት የተለያየ ኮምቢኔሽኖች ይሰራሉ ATTም ATCም ATM አይሶሊሲንን ኮድ ያደርጋል ለምሳሌ ATT የሚለው የመጨረሻዋ ቲ አጋጣሚ ሆኖ ሲ በሚል ቤዝ ሪፕሌስድ ብትደረግ አሁንም ማን ነው የሚፈጠረው አይሶሊሲን ነው የሚፈጠረው ይህን ያልኩባችሁ ምክንያት ቼንጁ ራንደም ስለሆነ ቲ በጂ ስትተካ ሜቲዮኒን ተፈጠረ ዳዝንት ማተር ፈንክሽናል ቼንጅ አያመጣም ነገር ግን ዲፈረንት ፕሮቲን ተፈጥሯል ነው
አሁንም ሰብስቲቲዩሽኑ በሚካሄድበት ጊዜ ራንደምሊ ATT የሚለውን AT ብለን በሲ ሰብስቲቲዩት ብናረገው the same protein ሊፈጠር ይችላል because ለምንድነው DNA code is generative and mutation is random spontaneous ሆነ ነገር ግን አሁንም spontaneously ስለሆነ wrong የሆነ ኮድ ራሱ ሊፈጠር እንደሚችልም ኤክስፔክት አድርጉ እነዚህ ነገሮች ነው በኢንዲቴል የምናየው ማለት ነው ስለዚህ ይህ ፖይንት ግልጽ ይሆንላችሁ ይመስለኛል ስለዚህ እዚህ ጋር ሜቲዮኒን በአይሶሊሲን ሪፕሌስ ሲደረግ ምንም ቼንጅ የለውም I mean different protein ተመርቷል there is a different protein ነገር ግን አንዳንድ ጊዜ ምንም ፕሮቲኖች ላይፈጠሩ ይችላሉ ምንም ፕሮቲኖችም ላይፈጠሩ ይችላሉ ምንም ፕሮቲን ላይፈጠር እንደሚችል ኮንሲደር አድርጉ ዲፈረንት ፕሮቲን ሊፈጠር እንደሚችል ኮንሲደር አድርጉ በተጨማሪ ደግሞ ምንም ቼንጅ ላይኖር ይችላል because ያጋጣሚ ሆኖ የራሱ ዲጀነሬት ስለሆነ የራሱ ፕሮቲን ሊፈጠርበት የሚችለው ኮድ ቤዝ ቼንጅ ሊያደርግ ይችላል በሚል እነዚህ በሶስት መንገዶች እንድታዩት ነው የሚፈልገው on the other hand ማለት ነው other substitution can result ደግሞ ሌላው other substitution እንደዚህ ሶስቱን ኬዝ አየ ዲፈረንት ፕሮቲን ሊፈጠር ይችላል ምንም ፕሮቲን ላይፈጠር ይችላል which is a problem ምንም ፕሮቲን አልተፈጠረም ማለት ሶስተኛው ደግሞ ዲጀነሬቲቭ ስለሆነ አሁንም the same ፕሮቲን ሊፈጠር ይችላል ሌላው ደግሞ ስቶፕ ትሪፕሌቶች ሊፈጠሩ ይችላሉ ማለት ሲኩዌንሱን ስቶፕ በቃ ፕሮሰሱን አቁም የሚል ከዚህ በፊት ስቶፕ ትሪፕሌቶች ምንድናቸው የሚለው አይተናል ስለዚህ ይሄን ነገር በ3.57 in this case transcription ceases ስቶፕ ትሪፕሌቶች ከመጡ በ3.57 ላይ ኤክስፕሌን ተደርጎላችኋል በፊገር ትራንስክሪፕሽኑን አቁም የሚል ነገር ይደርሳል ማለት ነው ስለዚህ ስቶፕ ኮድ ኤንድ ነን ፈንክሽናል mRNA results ኦኬ እዚህ ጋር እንደምታዩት ኦሪጂናል DNA ኮድ ፎር አሚኖ አሲድ ሲኩዌንስ ነው የሚያሳየው ኦሪጂናል DNA ኮድ ፎር አሚኖ አሲድ ሲኩዌንስ ነው ይሄ DNA ቤዝ ነው CAG ማለት ሳይቶሲን አዲናይን ጓኒን ማለት ነው እነዚህ ለማን ነው ኮድ የሚያደርጉት ለግሉታሚን ነው ኮድ የሚያደርጉ GIN means ግሉታሚን ማለት ነው ስለ ግሉታሚን ነው GLN ባጭሩ ሲጻፍ ግሉታሚን ሁሉም ግሉታሚን ነው ኮድ የሚያደርጉት ስለዚህ እዚህ ጋር አሚኖ አሲድ ነው ግሉታሚን ማለት ነው አሁን እዚህ ጋር ምን ተፈጠረ CAG ያለ እዚህ ጋር ያለችው C በማን ተተካች በሌላ ኒኩሎታይድ ተተካች በማን ሲዋ በቲያሚን ተተካች TAG የሚል ሆነ ማለት CAG የነበረው ሰብስቲቲዩት ስትደረግ CAG የነበረው በTAG ሰብስቲቲዩት ተደረገ ይቺ TAG ደግሞ ምን ኮድ ናት ስቶፕ ናት ስቶፕ ከሆነች እስካሁን ግሉታሚን እየተመረተ ነበር ከዚህ በኋላ ስቶፕ ተባለ ምንም በቃ ግሉታሚን አይመረትም ማለት ነው ይቺ ስቶፕ ኮዷ ቀጥሎ ያሉት ሲኩዌንሶች ቢደረደሩ ስቶፕ የሚል ትእዛዝ ስለደረሰ ምንም ግሉታሚን አይመረትም እንደነዚህ አይነቱ ምንድነው ነንሰንስ ሰብስቲቲዩሽን ናቸው ማለት ነው ሌላው እዚህ ጋር ሲክል ሴል አኒሚያ ምን እንደሆነ ዴፊኒሽኑን አዝ ኪወርድ አስታውሰን ኒድ because እኔ ሲክል ሴል አኒሚያ በሙቴሽን የሚከሰት ፕሮብሌም ነው ዲዚዝ ነው ስለዚህ ሲክል ሴል አኒሚያ ማለት a condition caused by a mutation that affect the structure of the hemoglobin molecules in the red blood cell causing the red blood cell to sickle under low oxygen tension sickle cell anemia ማለት በሙቴሽን የሚከሰት ነው የስትራክቸር ኦፍ the red blood cell እና structure of hemoglobin affect ይሆናል ሄሞግሎቢን ደግሞ ኦክሲጅንን ተሸክሞ ወደ ሴል የሚያደርስልን ነው ስለዚህ ደማችን ኦክሲጅንን መሸከም አይችልም በዚህ ሰዓት ኖርማል የነበረው የኦክሲጅን ስትራክቸር ወደ ሲክል ወይም ክረሰንት ታይፕ ወይም የማጭር ቅርጽ አይነት ይዛል
ስለዚህ ካፒላሪዎችን ማለፍ አይችልም ይሄ አይነት ኦክሲጅንና ካፒላሪዎችን ማለፍ ስለማይችል በካፒላሪ አልፎ ወደ ሴል ምን አይደርስም ማለት ነው ኦክሲጅን አይደርስም እዛው ካፒላሪ ውስጥ ዳሜጅ ይሆናሉ ወይም ስትራክቸራቸውን ሉዝ ያደርጉ ብሬክ ይሆናሉ በዚህ ሰዓት የደም ማነስ ያጋጥመና የደም ማነሱ አይነት ሲክል ሴል አኒሚያ ይባላል ስለዚህ ሲክል ሴል አኒሚያ ምንድነው የሚለው ለመረዳት the mutation that cause the sickle cell anemia የሚለው ግልጽ እንዲሆንላችሁ ነው እዚህ ጋር ኖርማል ሄሞግሎቢን ሲኩዌንሱን ስታዩት ቫሊን ሂስቲዲን ሎሲን ቴሪዮናይን and proline እና ግሉታሚክ አሲድ and glutamic acid ነው የሚጠቅመው ስለዚህ እዚህ ጋር GTG CAC CTC ACT CCA እና GAG እና GAG ነበር ሲኩዌንሱ አሁን ወደ ሲክልድ የሆነው ወይም ሲክል ሴል ሄሞግሎቢን ወደ ሆነው ስንመጣ ቫሊን ኮሬክትሊ ትራንስፈር ሆኗል ሂስቲዲንም እንደዛው ሉሲንም እንደዛው ቴሪዮንንም እንደዛው ፕሮሊንም እንደዛው ሆኖ ግሉታሚክ አሲድ ላይ ስንመጣ ጋዋኒን እዚህ ጋር አዲናይን ጋዋኒን ነበር ግን ነገር ግን እቺ አዲናይን በቲያሚን ሪፕሌስድ ሆነች ማለት ነው አዲናይን በቲያሚን ሪፕሌስድ በመተሆነበት ጊዜ GTG ፈጠረ ግሉታሚክ አሲድ መመረዝ ሲፈጠርበት ሌላ ዲፈረንት አሚኖ አሲድ ወደ ቫሊን ኮድ አደረገ በዚህን ሰዓት ኖርማሊ ሆኖ ሄሞግሎቢን ወደ ሲክል ሴል ሄሞግሎቢን ተቀየረ ማለት ነው ሲክልድ የሆነው ሄሞግሎቢን ክረሰንት ሼፕ ያዘ ማለት ነው ባይዲስክ የነበረችው ሬድ ብለድ ሴል ባይዲስክ ነበር ሼፕ ያ ባይዲስክ የነበረው የሬድ ብለድ ሴል ሼፕ ወደ ክረሰንት ተቀየረ ይህ ክረሰንት የሆነው ሼፕ ካፒላሪ ሜምብሬን አልፎ መሄድ አይችልም ወደ ቲሹ ስለዚህ በተጨማሪ ደግሞ ሄሞግሎቢኑ አሁንም ሲክል ሆነ ማለት ኦክሲጅን ባይንድ የሚያደርግበትን ስትራክቸር ሉዝ ያደርጋል በዚህን ሰዓት ሴሎች ኦክሲጅን አይደርሳቸውም ይህ አይነቱን ችግር ሲክል ሴል አኒሚያ እንለዋለን so a substitution of just one base in the 6th triplet of the gene coding for the 4 polypeptide and the hemoglobin and 2 3 4 5 ስድስተኛው ትሪፕሌት ላይ ነው ችግር ያለው ኦኬ ስድስተኛው ትሪፕሌት ላይ ይህ ስድስተኛው ትሪፕሌት ማን ነው ግሉታሚክ አሲድ ነው ስለዚህ the molecules alters from the triple form of GAG ከGAG ወደ GTG ይቀየራል ያ ማለት ከግሉታሚክ አሲድ ወደ ቫሊን ተቀየረ this results ይሄ የተከሰተበት the amino acid valine is replacing glutamate and replace ስላደረገ ነው in the polypeptide chain ማለት ነው so the different hemoglobin molecules formed as a result this condition is called sickle cell anemia እንለዋለን በተጨማሪ if a person inherits 2 copies of the mutated gene then all of their red blood cell will contain the abnormal hemoglobin that causes the red blood cell to collapse into sickle-shaped cell under conditions of low oxygen concentration. The sickle cell often fracture and stick together and block capillary beds. ስለዚህ አንድ ሰው እነዚህ ሚውቴትድ የሆኑ ሁለት ጂኖችን ኮፒ ካደረገ ሬድ ብለድ ሴላችን አብኖርማል ሄሞግሎቢን ይዛን ይህ ደግሞ ምን ይሆናል ሬድ ብለድ ሴላችን ኮላፕስ ያደርጋል ወደ ሲክል ሼፕ ስትራክቸር ማለት ነው ስለዚህ ለምንድን ነው ራሱ ኦክሲጅን ራሱ ሬድ ብለድ ሴል ምን ይፈልጋል ኦክሲጅን ይፈልጋል ለራሱም ኦክሲጅንን ባይንድ የሚያደርግለት ሄሞግሎቢን ነበር ስለዚህ with lower concentration of oxygen ራሱ ኮላፕስ ዳርጎ ምን ይሆናል stick together በማድረግ ፍራክቸር በመሆን ሲክል ሼፕ ፎርም ያደርጉ ካፒላሪያቸውን ብሎክ ያደርጋል የካፒላሪ ሜምብሬኖችን ብሎክ ያደርጋል በዚህ ሰዓት ሬድ ብለድ ሴልም ያን ስትራክቸር አልፎ መሄድ አይችልም በተጨማሪ ሌሎች ኤክስቼንጅ ሜካኒዝም የሚካሄዱትን በካፒላሪ ሜምብሬንስ የሚሰሩ ስራዎች በሙሉ መሰራት አይችሉም ማለት ነው በተጨማሪ ኦክሲጅኔትድ የሆነ ብለድም ወደ ሰውነታችን መድረስ አይችልም ማለት ነው ስለዚህ ሃይፖክሲያ የኦክሲጅን እጥረት ሴሎቻችን ያጋጥማቸዋል ማለት ነው
ስለዚህ ለዛሬ ይዘንላችሁ የቀረብነው ቪዲዮ ይሄን ይመስላል። በቀጣዩ ቪዲዮአችን addition and deletion የሚባሉትን የፖይንት ሚውቴሽን አይነቶችን እናያለን። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ ኤንድ ሼር ማድረግ እንዳትረሱ።